ማን በቃ አንተ እዚተኛ ነህ እዛተኛው ፒስታቴ ነው በቃ አንተ ለሊ ለሊ ትን ስለመቃጅ እንዳደነግጥ አረ ፈታበል እንዴ አይ ሰላም ደግሞ A few moments later. ዛሬ ሟች ነህ ወዲ ኋላ እኮ ነው ዞርከው ምን ኦ ዛሬ ሟች ነህ በጣም ብዙ ሰው ያሳሳኩን የገደልኩት ምን በቃ አልደም እየቀለድኩ ነው ሰላም ደግሞ ማማቴ ድምጽሽ ምን ሆኖ ነው? ለምን ግን ለዚህ ልስራ ፈልግለት? የምን ብቻውን ቤት ውስጥ ማለት በጣም እየከበደው ነው። ጓደኛ አይደለህ እንዴ? አረ ችግር የለም ፈልግልሃለሁ። ያንቺ ምርቃት መች ሆነ? ምርቃታችን መች እንደሆነ አላውቅም ግን ጥራሃለሁ ችግር የለም። እሺ። በቃ እሺ እናቴ ሌላ ቀን እንገናኛለን። እሺ እናወራለን። ስለምን ተወርቶ ደወልልኝ ስልክ ያለህ አይደል? አዎ አለኝ። ስልኩ አለህ እንዴ? እናወራለን በቃ። ቻው በቃ እራስቸው ደግሞ ወንድምህን ሰላም ማለት እንደረሳ እለዋለሁ። እሺ ቻው በቃ ቻው። ቀበሌ መስራት ከጀመርኩ ወዲህ የታዘብኩት ነገር አለ። ጉቦ አሰጣጣችሁ እንዴ? ወይ እንደዚህ ጨምደድ ነገር አርጎ ነው የሚሰጠው? ወይ ደግሞ ደብተር ነገር ተፈልጎ ልስከተት ተደርጎ ነው የሚሰጠው? እንዴ ግስት ብሎን ካምና ናይ ባል ማለት ሲስተም ወንጫሉ ያዝ ከተት ኑሺ 02 ዴ ጉቦ አሰጣጥ ለመድ እንጂ ወጣት አይደለ እንዴ? እድል ከፍዬ ኮልም ጣብዬ ፀሐይ ነው አይደለቀም? ወገብሽ ዝቅ አርጊው። አው ፀሐይ ነው። ልብስ እኮ ብዙ እንዳልደራር ብዬ ነው የኔ እናት። በኋላ ደግሞ ሙቀቱ አቃጥሎኝ እናቴ። ኦ እቺን ሻሽ ላርጋት ደግሞ ጭንቅላቴን እንዳይበርደኝ። ባንድም አልችልም። እቺ ያርጋትና ሙቀት ስለሆነ በቃ ምንም አለብሽ። አለን ጣል አድርጌ በቃ ካልሲና ጫማና ሁለት ማስክ አምጪልኝ። ሁለት ማስክ? እሺ። ብርዱን ግን በጣም ምን ተሳፈጥኩት መሰለኝ እንደዚህ ራቁቴን ሄጄ። ወይ በይ በይ መጣ እርድ መጣሽ ቢመጣ ግን እኔ የለሁበት። አይባ ራስክማ እንዳንተ ሰው እና ምን እየጠጣ ነው ደሙ? ዛሬማ ከጠጅ ጋራ ነው ውሎ። ጠጅ በጣም ምርጥ ሞደው የኢትዮጵያ መጠጥ ነው። አ እዚህ በጀርመን ሀገር በማግኘት በጣም ተገርሚያለሁና ፈታዘና ያልኩ ነው። ቲክቶክ ይመቻል። የጠጅ ጥቅም ጅንን ያረጋሉ ወይስ ምን ፈታ ያረጋሽ? ያማ ቺርሳ ጋጭላችሁ። ብዙ አይነት ሞት አለ። ሞት ቁጥር 1 ያው ውጭ ሀገር ሆነ ነው ይላሉ። እንዳለ በረዶው እየዘነበ ገርሞ ሰማይ ያያ አይ ምናም ፍሬ ከነ ብልቱ ሲበጠስ ነው የሚሰሙ። ወብለዝክ ስትል የሆነ ተርዚና ዘቀበ ቀበሮ ይላል። ምላስን ቦጭቋል፣ ገጨን ቦጭቋል። ጸጥ ትላለ፣ ደምና ማለት እንነሳለ። ሞት ቁጥ ቡታንታ ለርካታ፣ ቡታንታ ለኩትኮታ፣ ቡታንታ የሚያመጣው ደስታ፣ ቡታንታ ለጨዋታ፣ ቡታንታ ቡታንታ አይ ቡታንታ ለማታ ማታ የሚሰጠው ደስታ፣ ቡታንታ የለውም ፋታ። እሺ ክላስ ዛሬ HTML ኮድ ነው የምንሰራው። ለሆነ ምን ነው ኮምፒውተር ጋር ማስቀመጥ ይራስ ያለኝ ተማሪ ፍርድ ላይ ነው። ምንድነው መተው? ውጪ!
ስማችሁን ጻፉ። ፊደል ዶክተር ይሻል ሲመክስ ብረት እንደዚህ ያለ ስጨኛለሽ ውጪ ውጪ ነው ዝናቡ አሁን አይዘንብም አሁን አታስገቢው ወይ ሰው ቀርታ ስሞትም አልበል አቶ ዝናቡ ዝናቡማ ዝናቡ ዘነበ የምሮት ነው እኔ ኮቺ ሴትዮ ስነግረኛል ሰማ ሰሚ አረሳይ ዘንባይ ቀርሞት እሺ ልብሱን አሳስገብ ይቀርታ ስሞትን ዝናቡ ዘነበ እሱንማ ነገሩኛ እንዴ ደውዬ እኮ ነገርኳት ስሞትን አሁን ስሞት እኮ ስሜን እኮ ነው የነገርኩ ዝናቡ ዘነበ አሃ በጣም ይቅርታ እሺ የባለቤቶ ስም ማን ነው ፀሐይ ፀሐይ ከበደ አራው ነቶት ነው ፀሐይማ ሆነ ሌለ ከብዷል እንትን የባለቤቶ ስም ማን ልበል እንዴት ነው የሚያምረው በጌታ አኔ ነው ወይስ እሱ አንተ እሱን አይደለም አንተ ነው አንተ እሱን ነው አንተ ነው አይገባህም እንዴ አንተ ነው አረ እኔ ራሴ ፍቅረኛ አለኝ ቅሌትን ካልፈለክ እሷን ፈታተን ይጋ ነው እሱ ፍቅረኛ አለው እኔ ሸርሻለሁ አልፈልግም በቃ እኔ አገባሻለሁ ቴንክ ዩ ግን ሁለተኛ ሚስት የሆነሽ ነው አንቀሌት እኔ የምለው የማርያም ጣታችሁ ምታሳድጉ ወንዶች ማለት ምን አስበነው ወንድም it doesn't make sense ከዛ ደግሞ confidently አፍንጫውስ ከቶ ጠራራ አደባባይ ላይ ቀለበት ሄደሽ እንደዚህ አይነት ቀለበት ነው የምፈልገው ብለሽ ጨቅጭቀሽ ነትረከሽ ከዛ በኋላ ቺኬን ሰርፕራይዝ ላረጋት ነው ምናምን ሰርፕራይዝ አርጓት ምናምን ተብሎ ጆ ቤቢ ሻወር ራስ ቤቢ ሻወር ዝም ብሎ ሰርፕራይዝ አረቡ ያ ታሰበ ታቀደ አብረሽ ነው ቀደም ተጣውጆ ጆካ እጅን ለኛ ተዋት በመድኃኒዓለም እጅን ለኛ ተው ይሄ ተንበርክኮ አገባኝ ምናምን እሱ ይመቻቹ እናንተ ያው ለባሉ ድምቀት ደስ ይላል ሌሎች ኮችን ለማስቀናት ምናምን ሙዳ አለ ይነፋል ይኑ እንዲ ተንበርክኮ ነው ያገባኝ ምናምን ጆካው ደስ ይላል ከዛ ውጪ ግን አንቺ ጨቅጭቀሽ ተቦ ላይ ቆመሽ ነው ይሄ ሰውዬ ቀለበት ጥምቡቅ ያረጋልሽ ቤትመን ሰላም ሰላም ጋይስ እንዴት ናችሁ ዛሬ በጣም ደስ የሚል ቀን ያሳለፍ ነው እንደምታዩት ፓርኩ ፀሐይ ነበር አሪፍ ጊዜ ነው ከውዷ ባለቤቴ ጋር ስለዚህ ዘና ፈታ ብለን አሁን ጨርሰን ሌላኛውን ባለቤቴን ለማግኘት እየሄድኩ ነው አገኘሁሽ يا تصبر على لايف አይ እግል የመንግስት የግል አረተው አይ እንደና ደና ነውን ይው አጣስም መከረተኛውን ተቀሰቀሰዋል እሱ ደሞ ይሄን አየው ብሎ እንዲ ሆነ ያልሰንተ የሚታይ ሞልቷ ይቀራል እንዴ ክራሽ መጣች አቤት እንዴ ነው ማረባት ዛሬ ወይ ጸውሯን ተኩስ ተሰርታለች ትን ይሄ ልብስ አለብሶ አጣቀ አዲስ የጥፍር ቀለም ተቀብታለች አን የጥፍሯ ምን ይሰራልኛል ለንቃለው ለብላው ሁሉንም መረጃ ፈልጋለሁ ዘምበ አምሮ መጣች ወደኛ ጋር አምሮ ለወጣ ተበላን ዛሬ ተበላ እብዶ መጣ እንደው ምን ይኔ ማወራ ዛሬ በቃ ይሄና ላይ በቃ አምሮ ፈገግ ብላ ሄደች እብዶ ምን በላት ነው ደባል በቃዛ ያ ሲ አሃ ደይ ባላንዴ ጀመርኩኛው ሩጬ ተቀበ